ወደ እናት ሀገራችን መምጣታችን ኢትዮጵያ ወደ ሰላም እንደተመለሰች ለማሳየትና ኢኮኖሚውን ለማነቃቃት ይጠቅማል ሲሉ አሚኮ ያነጋገራቸው ዲያስፖራዎች ገለጹ። ወደ ሀገራችን የመጣነውም የሚጠበቅብንን ሀገራዊ ኃላፊነት ለመወጣት ነው ብለዋል። የቦሌ ዓለም አቀፍ አውሮፕላን ማረፊያም የተለያዩ ማሻሻያዎችን በማድረግ ፈጣንና ምቹ አገልግሎት እየሰጠ እንደሚገኝ አስታውቋል። ዝርዝሩን ከአንዱ ዓለም መናን እንከታተል። ኢትዮጵያ ከአንድ ሚሊዮን በላይ ኢትዮጵያውያንን ወደ ሀገራቸው እንዲመጡ ባስቀመጠችው ጥሪ መሰረት በርካታ ኢትዮጵያውያን ወደ እውነተኛ ሀገራቸው ጥሪያቸውን ተቀብለው እየመጡ ይገኛሉ። ይህ ደግሞ ለእናት ሀገር ኢትዮጵያ ዘርፈ ብዙ ትርጉም ያለው በመሆኑ እዚህ አዲስ አበባ ደርሰናል ብለዋል ያነጋገርናቸው ዲያስፖራዎች። ይሄ በጣም ትልቅ ትርጉም ያለው ነገር ነው። መቼም ለሀገር ሁል ቀን ደራሹ ሀገር ነው፣ የሀገር ልጅ ነው። ምንም ወደ ውጭ ብንኖርም ከሀገራችን ሀሳባችን ተለይቶ አያውቅም። እዚህ ሆነው ደማቸውን ላፈሰሱ ወንድሞቻችንና እህቶቻችን እኛም እዛ ሀገር በሚዲያ ጦርነት ላይ ነበርን፣ እያገዝናቸው እየተባበርን ነበረ። በእርግጥ መቼም ምንም ነገር ቢሆን ከሀገር የሚበልጥ የለም። ገባህ? ምንም ወንክ ምንም አገርህ ነው የሚያኖርህ የሚያሳድግህ እና እሱን ጥሪ ተቀብለን መምጣታችን በጣም አስደስቶኛል። መጠራታችን ራሱ በጣም አክሩቶኛል። ይህ ሁሉ ሰው ወደዚህ ሀገር ሲገባ በኢኮኖሚም ጉዳይ ላይ ለኢትዮጵያን ኤርላይንስም ወይም ለሀገሩ አጠቃላይ ትልቅ የገቢ ምንጭ ነው። ሁለተኛ ከዛ ይበልጥ ደግሞ ውጭ ያለው ሕዝብ ለሀገሩ ምን ያህል ውጭ ቢኖርም እዚህ እንደሆነ ስሜቱና ያንን ለመግለጽ ነው ሁሉም ከያለበት ተነስቶ እየመጣ ያለው እና በዚህ አጋጣሚ አቀባበሉን ደስ ይላል። በጣም ነው ደስ የሚለው። አሁን ሀገራችን ላይ ብዙ ማዕቀብ እየተደረገ ስለሆነ ትንሽ የውጭ ምንዛሪ እጥረት ስላለ ያንን ሙሉ በሙሉ ባይሆንም በከፊል እንቀርፋለን ብለን ነው የምናስበው። ሌሎች ጓደኞቻችንም አብረው ይመጣሉ። እንግዲህ እየተመካከርን ብዙ ነገር አስበናል። ኢትዮጵያዊ ነኝ ማለት በቂ አይደለም፣ በተግባር ካላዋል ነው ማለት ነው። እኔ የመጣሁት ከልጄ ጋር ነው፣ ልጆቼ ጋር እዚህ ልንሰራ ቮለንቲር ልናደርግ ነው የመጣ ነው። የያዝነውም ደግሞ የሕክምና መሳሪያ ምናምን ምንችለውን ያህል ይዘመተናል ለመርዳት ማለት ነው። እና ለማስተማርም ደግሞ አንዳንድ ነገር የሚያስፈልግ ከሆነ በዛ አብኑ ምናልባት እኛ መርዳት የምንችለው በእውቀትም ከሆነ ለሱ ለመተባበር ነው። እስከ ትላንትና ድረስ አዲስ አበባ የሚገኘው የአሜሪካ ኤምባሲ ለ17ኛ ጊዜ አሜሪካኖች ወደ ሀገራቸው እንዲሄዱ ጥሪ አስተላልፏል። ነገር ግን ይህን ሳይሆን የእውነተኛ ሀገራችን ጥሪ በመቀበል የሚጠበቅብን ለማበርከት እዚህ መተናል ነው ያሉን ያነጋገርናቸው ዲያስፖራዎች። ማን ይሰማል አብዳል እንዴ? ምንም ቢሆን ቤት ስንጠራ ወደዚህ ነው የምንመጣው እንጂ እዛ በሚነገረን እንዳንመጣ በሚደረገው እንትን አንቀበልም፣ ማናችንም አንቀበልም። ምክንያቱም እኛ ሀገራችን እናውቃታለን፣ የሀገራችን ሰው እናውቃለን፣ እንወዳለን። ስለዚህ የምንመጣው ወደዚህ ሀገር ጥሪ ነው። ካስፈለገም አለመመለስም ይቻላል ወደዛ ሀገር ገብቶ። ይሄ የግል ያላቸውን የፖለቲካ የውጭ ሀገሮች አጀንዳ ለማካሄድ የፈለጉበት ሁኔታ ነው እንጂ ኢትዮጵያ ውስጥ ምንም የሚያስፈራን ነገር እንደሌለ አውቀነዋል። በእነሱ የሚያደርጉት ተጽዕኖ አትሂዱ በሚሉት እሱን ተቀብለን እንደማልቀር አውቃለሁ። ከቤተሰብ ጋር ውሸት እንደሆነ አውቃለሁ ፕሮፓጋንዳው እና ተቀባይነት የለው። እንግዲህ ሀገራችን በተለያየ ሚዲያ የተዛባ መረጃ ሲሰራጭ ነበረ። እሱም ትክክል አለመሆኑ ለማሳየት ነው በአካል የመጣ ነው። አሜሪካ ያደገውና ለመጀመሪያ ጊዜ ወደ ኢትዮጵያ የመጣው ማይክል ደግሞ እዛ የሚነግሩንና የምንሰማው ሁሉ ኢትዮጵያ ሰላም እንዳልሆነ ነው። የተረጋጋው አሜሪካ በመሆኑ አትሄዱ ይሉናል ብሏል። My name is Michael. I am from Virginia, America. And it's my first time in Ethiopia. ስሜ ማይክል ነው። ከላስ ቬጋስ አሜሪካ ነው የመጣሁት። ለመጀመሪያ ጊዜ ነው ወደ ኢትዮጵያ የመጣሁት። የተረጋጋው ሀገር አሜሪካ ነው። ኢትዮጵያ ሰላም ስላልሆነ አትሂዱ ይሉናል። በሚዲያም ሰዎችም የነገሩን ይህንኑ ነው። አሁን እዚህ ስደርስ ያየሁት ግን ሁሉም ውሸት እንደሆነ ነው። ቀባበሉ፣ ኤርፖርቱ፣ ሁሉም ነገር ደስ ይላል። ኢትዮጵያ እንድናግዛት ታሪካዊ እድል ሰጥታናለች እና ወደ ኢትዮጵያ ያልመጣችሁ ዲያስፖራዎች ይህንን እድል መጠቀም ያስፈልጋል ሲሉም ጥሪ አቅርበዋል። ውጭ ለሚኖሩ ኢትዮጵያኖች ሀገራችሁ ነው። ሀገራችሁ መጣችሁ ያለውን ከረንት ሲቱዌሽን እሱን
በሚፈቅደው መሰረት አገራችሁን እርዱ። ለአገራችሁ አለኝታ ውጪ አላችሁት ስለሆናችሁ በዚህ ጊዜ ነው መገኘት ያለብን። በዚህ ጊዜ ካልተገኘን ሌላው ጊዜ ትርጉም ሊሰጠን አይችልም። ገባ? ምንም ይሁን ምን መሰራት ያለበት ነገር እስካለ ድረስ ለመስራት ዝግጁ ነን። ድንጋይም ማቀበል ቢሆን አቀብላለሁ፣ ማስተማርም ቢሆን እናስተምራለን። እና ገባ? ሁላችንም ማድረግ ያለብን እናደርጋለን። በገንዘብም እርዳታ ቢሆን በጉልበትም በሁሉም አይነት አቅማችን እስከፈቀደው ድረስ ለማገልገል ዝግጁ ነን። መምጣት የሚችል በሙሉ እንዲመጣ እንጋብዛለን። በኢትዮጵያ ስም እጋብዛለሁ። እና ለዚህ ጊዜ መሳተፉ ጥሩ ነው። ከኢትዮጵያ አጠገብ ሁሉም ሰው ቢቆም ያለውን ነገር ለመለወጥ ይቻላል ብዬ አስባለሁ። በተገኘው መጠን በኮሌጅ ይሁን በሕክምና ይሁን ሰው በማጠብ ይሁን ሰው አዳፕት በማድረግ ቢሆን በመመገብ ቢሆን የቻልነውን ያህል ያው ግዴታ ነው። አየር መንገዱ ከጤና ሚኒስቴር፣ ከአዲስ አበባ ከተማ አስተዳደር፣ ከኢሚግሬሽን እንዲሁም ከጸጥታና የደህንነት ተቋማት ጋር በመተባበር አየር መንገዱ ሰራተኞችን በመጨመር ፈጣን አገልግሎት ለእንግዶች እያቀረብን እንገኛለን ሲሉ የአዲስ አበባ ቦሌ ኤርፖርት ኃላፊው አቶ ጌታነህ አደራ ተናግረዋል። ቪዛ ከዚህ ቀደም ኦን አራይቫል ቪዛ ገዝተው መግባት የሚገባቸውን ያለ ቪዛ መግዛት ሳያስፈልግ የትውልደ ኢትዮጵያውያን መሆናቸው የሚያሳየው ቢጫ ካርድ ካላቸው እንደ ማንኛውም ኢትዮጵያ ይስተናገዳሉ። ዶኔት አድርገው ከበቁ በኋላ በጉምሩክ በኩል የፈጠነ አሰራር የመጡበት ዓላማ ስለሚታወቅ እንግልት ሳይገጥማቸው በተሻለ መጠን ቶሎ እንዲወጡ እየተደረገ ነው። ሌላው ኤርፖርት ላይ የተደረገውን ዝግጅት የምታዩት ነው። ኤርፖርቱ ላይ ከመቀቢያው ጀምሮ እንኳን ደህና መጣችሁ መንፈስ እንዲኖረው የመቀቢያ ግራንድ ሪሴፕሽን ፖዲየም ተዘጋጅቷል። ቀውም አቀባበሉ አጠቃላይ መንፈሱ ደስ እንዲላቸው እንኳን ወደ ሀገራችን መጣን የሚለው መንፈስ ከወዲሁ እየሰጠን እንገኛለን።